ክፍል 68 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ብስም ላህ አራሕማን አራሒም አልሐምዱ ልላህ ረቢ ልዓለሚን ወልዓቂበቱ ልልሙተቂን ወላ ዑድዋነ ኢላ ዐለ አዛሊሚን وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته ندمنا اللاتشوه ودهتوش واندموش بتقل اللو بملو ألمي من تقنيو يحور العين يسنى مدرسة تماريوش بيتسبوش بملوم ኢንሻአላህ ዛሬም እንግዲህ ስለወሳኝ ርዕሰ ጉዳዮች ነው የተገናኘን የተማማርን ያለ ነው። እንግዲህ ባለፈው ሳምንት በዚህ ሳምንት ኢንሻአላህ የኢስቲዋእን ጉዳይ በሚገባ ያየን ነው። ኢስቲዋእ ላይ ያሉ ችግሮችን ማለት ነው። ኢስቲዋእ በምን አይነት መልኩ ነው ሊፈሰር የሚገባው ትርጉሙ ሊቀመጥ የሚገባው የሚለው ነው። እንግዲህ ሰለፎቻችን ያስቀመጡት አላ ወርተፈአ ወስተቀረ ሰዒደ ብለው በእነዚህ ግሶች ነው ይሄን ቃል የጠቀሱት ማለት ነው። ስለዚህ ከነዚህ ውጭ ግን ቢማዕና ገለበ ቢማዕና ቀሃረ ወይም ተቅለል ባለው ደግሞ ቢማዕና ስተውላ ከሆነ ይሄ አላህ ላይ ድንበር ማለፍ ነው። የሆነ ነገር አጥቶ ከቁጥጥሩ ውጭ ሆኖ በኋላ ሲቆጣጠረው ነው። በዚህ አይነት ትርጉም ልናስቀምጥ የምንችለው ይሄ ደግሞ ከአላህ አንፃር ለአላህ የተገባ አይደለም። አላህ አርሽን ከመቆጣጠሩ በፊት ሌላ አካል ይቆጣጠረው ነበር ማለት ነው። ስለዚህ ፍትጊያ ወይም ሌላ ጦርነት ውስጥ ገብቶ ነው አርሽን እንደገና የተቆጣጠረው የሚል ትርጉም ነው የሚሰጠን ማለት ነው። ከቋንቋ አገባብ እንግዲህ ስተውላ ይሄ ነው ያለው። ይሄ ደግሞ ለአላህ የተገባ አይደለም ማለት ነው። ይሄን በሚገባ ይተናል። ይሄ ሁሉ በሽታቸው ምንድነው ለዚህ ያደረሳቸው? እንዲህ አይነት መደፋፈር ውስጥ የገቡት እንዲህ አይነት ግሽቅዠት ውስጥ የገቡት ምን ስለሆኑ ነው የሚል ጥያቄ ሊነሳ ይችላል። ስለዚህ ባጭሩ ምን ስለሆኑ ነው? ሙዓጢሎች ስለሆኑ ነው። ሙመሲሎች ስለሆኑ ነው። እነዚህ የጥመት አንጃዎች ማለት ነው። አሕባሽ ሊገባ ይችላል እዚህ ውስጥ። አሽዕራው ሊገባ ይችላል። ሶፊያው ሊገባ ይችላል። ሁሉልያው ሊገባ ይችላል። ወህደተ ልውጁድ ተከታይ ይገባል። በጠቅላላው ለአላህ የሚገባውን ሲፈት ማያጸድቅ ሁሉ እዚ ውስጥ ይገባል ማለት ነው። ስለዚህ አንድ ቃዒዳ ተቀምጧል ማለት ነው። እንግዲህ አነ ኩለ ሙዓጢልን ሙመሲል ወኩለ ሙመሲልን ሙዓጢል፣ ይሄ ታፔል ላይ ይለጠፍለታል ማለት ነው። ወልሙዓጢሉ ይከፍሩ አልሙመሲለ والممثل يكفر المعطل سبسو እንግዲ አንዱ አንዱን እየፈረጀ የሚሄድበት ሁኔታ ነው ያለው ማለት ነው። ለዚህ ሁሉ በሽታቸው እንግዲ ለአላህ የሚገባውን ባህሪ አላጸድቅም፣ ይሄ አይገባውም፣ አላህ Subhanahu Wa Ta'ala كعرش بلاي كف ያለ ጌታ አይደለም በማለት ያመጡት ጣጣ ነው ማለት ነው። እንግዲህ ይሄን በተመለከተ መጅሙዓል ፈታዋ ወረሳኢል የሚባለው ኪታባቸው ላይ ሼክ ኢብኑ ዑሰይሚን ረሂመሁላህ ገጽ 4 ላይ ማለት ነው 74ኛው ሙጀርለ ላይ ሙፈሰል በሆነ በተብራራ ሁኔታ እዛ ላይ አስቀምጠውታል ማለት ነው። وحقيقه الامر ان كل معطل ممثل وكل ممثل معطل ብለው አስቀምጠዋል ማለት ነው። ይሄም እንግዲህ ምን ማለት ነው አሉ أما المعطل فتعطيله ظاهر لا الله ميجباون ميراقوت هيجباوم بلو يميراقوت سو تعطيله
በጣም ግልጽ ነው ማለት ነው። ወአማ ተምሲሉ ተምሲሉን በተመለከተ ግን ተምሲሉ ላይ ግን ምን አሉ? ፈወጅሁሁ ሁኔታው እንዴት ነው የሚከሰተው? አነሁ ኢነማ አጠለ እንግዲህ የአላህን ሲፈት ያጠለው ወይም ያራቆተው ወይም ለአላህ አይገባም ያለው ሊአነሁ ኢዕተቀደ አነ ኢስባተ ሲፋቲ የስተልዚሙ ተሽቢሃ ያራቆተው ለምንድን ነው? አይ ይሄንን ለአላህማ ካጸደኩኝ እስቲዋእን ከዓርሽ በላይ መሆንን ለአላህ ካጸደኩኝ ተሽቢህ ሊመጣብኝ ነው መመሳሰል በሚል ነው። ፈአኸዘ የንፊስ ሲፋተ ፊራረ ሚን ዛሊክ ስለዚህ ይሄንን ተሽቢህ ይሄንን መመሳሰል ሽሽት ለአላህ የሚገባውን ውድቅ አደረገ ማለት ነው። ስለዚህ ምን አደረገ? የመጀመሪያው ምንድን ነው የሆነው? የመጣው ችግሩ በሽታው ፈመሰላ አወለን በመጀመሪያ አመሳሰለ። አይ ከፍጡራን ጋር ይመስልብኛል የሚል በሽታ አዘለ። አህባሹ ሁላ እኮ ይሄ ነው ችግሩ። አይ ይሄን ብናጸድቅ ይሄ ሊመጣብን ይላሉ ማለት ነው። ቀጠለና ምን አለ? ወአጠለ ثانيን ሁለተኛው ላይ ውድቅ አደረገ ማለት ነው። አላህ ይጠብቀን። አላህ በሱ አባባል እንግዲህ ለምሳሌ አላህ ቁርአኑ ላይ በልየዳሁ መብስጦታን ያለ ሊማ ኸለቅቱ ቢየደይ የሚል አለ። ሐቂቀተን በሐቂቃው በቀጥተኛው ማለት ነው እጅ እንዳለው አላህ እየተናገረ ነው። أن إثبات اليد معناه التمثيل له بالنسبة أي الله أجعل له كالن تمثيل قباب بن بلو يمجمبر وبشتاتش وميقوات روت ميازلوت تمثيل له فذهب يعطلوه كذبوا على من أدرقوا ما عطل جمروا ودك ما أدرق جمروا مالتنا يكون استواء قد أي الله كعرش بلاينا وكالن ما اندفتران الزوانبرو لاي زفانو لاي تكأمتوا للنلو ይሄ ደግሞ ለአላህ የተገባ አይደለም። አዎ እኛም ለአላህ የተገባ አይደለም ነው የምንለው። ሲጀመርኛ አላህ ከዓርሽ በላይ ነው ማለትና አላህ ዓርሽ ላይ ዙፋኑ ላይ ቁጭ ብሏል ማለት ይለያያል። እኛ አላልንም ሲጀመር። ሰለፎቹ ያጸደቁትን ቁርአን ሐዲስ ላይ የተቀመጠውን እምነት ነው ቁጭ ያደረግነው ማለት ነው። ስለዚህ فذهب يعطلوه ከዚያ በኋላ ምን አደረጉት? ውድቅ አደረጉት ማለት ነው። አልሙራዱ ቢልየዳሉና አልቁድራ አው ኒዕማ ብለው ጥምዝዝ አደረጉት ማለት ነው። አይ ቁርአን ውስጥ እጅ ብሎ ማለት አላህ የፈለገው አስቡ፣ አላህ ሊያስተምሩት እኮ አላህ እጅ ብሎ ማለት ቁርአን ውስጥ እጅ ሲል ቁድራው ወይም ኒዕማው ነው ብለው በዚህ አወሉት ማለት ነው። አዞሩት፣ አራቆቱት። فصار تعطيله مبنيا على تمثيل يقول لا تعطيل من نشأ من دلو تمثيل مبال فيروس قبت وبتر هاي فطران قارين مساس لبنال لا الله اجاله بنل الله كعرش بلا يكفي على نو بنل اها فطران مجاله يسوليش كومبر لايك كمتال كالقا لايك كمتال سلزي الله هم زفانو لايك كمتنو السبو هينن قلفلف فعلا يتتمازز السسب مالت እና ይሄ ትልቅ ትልቅ በሽታ ነው ማለት ነው። ትልቅ ጥንቃቄ ያስፈልገዋል። ስለዚህ በቅድሚያ እንግዲህ የሚመጣው ትልቁ በሽታ ይሄ ተምሲል የሚባለው ነው ማለት ነው። ተምሲል ላይ እንግዲህ ያው እንዳየነው አነሁ አጠለ ነፍሰ ነሲ አለዚ አትበተ ፊህ ሲፋ ሲፈትን የሚያጸድቀው እነሱን ቀጥተኛውን ግልጽ የሆነውን ቁርአናዊ አንቀጽ ውድቅ ያደርጋሉ ማለት ነው። ሐይሱ ሶረፈሁ ዐን ሙቅተዳ ማ የዱሉ ዐለይህ የሚያመላክተውን ነገር ያዞሩታል፣ ይገለብጡታል ማለት ነው። ፈኢነ ነሰ ዳሉን ዐላ ኢስባት ሲፈትን ተሊቁ ቢላህ ላ ዐላ ሙሻበሃት ላህ ሊኸልቂህ እነሱ ደግሞ የሚያመለክተው አላህ ከፍጡራን ጋር ይመሳሰላል በሚል አይደለም፣ ለራሱ በሚያምርበት እሱ በተለየበት የሆነን ሲፈት ነው ማለት ነው የሚያሳየን። ሌላው አንድ ሰው ተምሲል ውስጥ ሲዘፈቅ ኢዛ መሰለ አላህ ቢኸልቅህ አስቡ፣ ልብ በሉ። እኛ አላህ ከዓርሽ በላይ ነው ስንል እንደ ፍጡራን ወንበር ላይ ተቀምጦ
عرش لا يتكمتو زفان لا يتكمتو يالنا دلم كعرش بلا يكف عليه هنا جيتان وعلق سلازي عند سو بدك قبلو زنبلو إذا مثل الله بخلقه فقد عطل كل نص يدل على نفي مشابهته لخلقه يا مالت قرآن حديث نيكادن وعند سو الله بفطرانه كان مسا السلام على إني لا مسا السلام لببلو مثل قوله تعالى ما كم الله بقرآنه بقل سنقرون ليس كمثله شيء على السبو ليس كمثله شيء شيء نالو نكرانو من منقر كالسقاري من مسا السلام نقري اللم ماله من منقر تاري هي إهن يالن ديتنو تمسي الله لنورك من جلو كذا اللي سورك ما صدق وهو السميع البصير السو سميم تملكاتش منو بلو إهن صفات أصدق الله أكبر تعتلونكو بكركم نومي والكو مدو شيء هنا قرآن آيانو هي آية لمعتلو لممثلو تلك بترنا هي بتر بيقباو مالتنو لمن كان قلب سليم ولم يكن له كفوا أحد على الله أهون مدقم ولم يكن له كفوا أحد لرسو من بيت عام سايا يلو مثل على المالتن إن شاء الله بزوج تحكي نقري حق إلا مكأول مياقتن ترد علي لا من وركو لا الله ميقبون بهاري لما أصدق من نافق فقو الناشقر مفتر بن كيف تران قرس النام مساسلنا ومالتنا إيه موني اللبتم الله كعرش بلا يكف يالكو جيتانين يالنو بقرآنو سلازي من تنو من تنو اندي خالق النا مخلوق اندي تنو لي مساسل ميشلو فتاري النا فتور إيه لي صدا يقبو اللي هستاسب أنه إذا مثل الله بخلقه فقد عطله عن كمال الواجب عن كماله الواجب الله ميقبون ملوء بهاريات يا قدر نبتنو كفطر انغرسنا مساسلو حيث شبه الرب الكامل من جميع الوجوه بالمخلوق الناقص جيغ غودولو بهونو ببزو غرلتوچ يتاطرون يسولج انديت تبلونو حقيقه بهولم نغرو ملوء كهونه جيتا غار لنامساسلو يميشلو ايهونم بفصوم ايهونم كذي استساسب اسكال صدان درس حقيقه تلك شجر لاينن بلو ما استقمت يشالال مكنياتهم الله ليس كمثله شيء الا فاذا قال الممثل لمثالي ممثل بدق بلو ان استواء الله على العرش كاستوائنا على السرير الا الله كعرش بلاي مهونو لكنيا كومبر لاي كزوفال لاي اندمن نقمت او نو وبيل فانه بذلك يكون قد عطل هذه الايه مجمر ام يوركو ورق يدرقو القران ايه يتنياون نو ليس كمثله شيء يميلون نو لمن لانها تدل على نفي المماثله وهو اثبت المباثله ايه قران ايه الله كمن من نجر لاي لما يمساسل منم نجر يمسلو نجر يلم إيالة إن يقن آي كعرش بلاي مالت الله ومبر لا يتقمت أمالت نوبلن كم مساسل يمجمريو يكادنو إهني قرآن أنكسنو ليس كمثلي شيء ميلون علام من نبتم مالت إيجيكو أهالك نجيج بك يهلوم بتلي صفات قار يا الله صفات سنات أدك إيجيكو الفنات إيجي آية ليس كمثله شيء يمنتلو وهو السميع البصير يمنتلو هلت بشتاوش انو متعطفاونا مالت تمثيلن متعطفا لج معطلن مدقمو تقرزو لج وهو السميع البصير سيل صفات ورق ام يادر وصوش هو الله راسو اصدق صفات تسميم تملكاش منن يالا عياد اللهم يجد يمساسل بنيال الفراشة على اللهم ما يمساسل على سجمر يا الله أنه يفطران
ሐቂቃ ወላሂ በደንብ ልብ ብለን ካየነው እጅግ በጣም ቀላል ነገር ነው። ብዙዎቻችን ያው ስለምናወሳስበውና ስለምናመሳስለው የመጣ ችግር ነው ማለት ነው። እንግዲህ እስቲዋ ጉዳይ ላይ ከዚህም በላይ ያሉ ነጥቦችን በደንብ መዳሰስ ተገቢ ነው። ያሉ ሐሳቦችን ኢንሻአላህ እናያቸዋለን በሚገባ። ዛሬ ግን በደንብ ልናየው የሚገባው የብዙዎቹ የጥመት አንጃዎች ለአላህ የሚገባውን ሲፈት እንዳያጸድቁ ያደረጓቸው ትልልቅ እና ሁለት በሽታዎች እነዚህ ናቸው ማለት ነው። መጀመሪያው ተምሲል ነው። ተምሲል ያረገዘውን ይሄንኛው ደግሞ ያባብሰዋል ማለት ነው። ተዕጢል አይ ይመሳሰልብኛልም ፍራቻ ለአላህ የሚገባውን ውድቅ ማድረግ ማለት ነው። እነዚህ በጣም ተያዥ ትልልቅ ችግሮች ናቸው። የዛሬው ኢንሻአላህ እንግዲህ ነጥቤ የዳሰሳ የትኩረት ማዕከሌ ይህን ይመስላል ማለት ነው። ኢንሻአላህ ሰለላሁ ወሰለም ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።